ኩራትና ክቡራን አድማጭ ተመልካቾቻችን የዛሬውን የኑንምከር ፕሮግራማችንን ጀምረናል የምንወያይበት ርዕሰ ጉዳይ ድርድሩ ለምክክሩ በሚል ርሰ ጉዳይ እንወያያለን እንግዶችን ጋብዘናል እንግዶችን ላስተዋውቅና ወደ ውይይቱ እሄዳለን የመጀመሪያው እንግዳይ ሬቨረንድ ዳንኤል ጠሰው ከዓለም አቀፍ ሪቫይቫል መነቃቃት አገልግሎት የመጣ እንግዳችን ነው እንኳን ደና መጣ ሁለተኛው እንግዲ የፖለቲካ ተንታኙ ፖለቲከኛው አቶ ኤፍሬም ማዴቦ ናቸው አቶ ኤፍሬም ማዴቦ እንኳን ደና መጡ በዚህ በኑን ፕሮግራም የማናነሳቸው ርዕሰ ጉዳዮች የሉም ኢትዮጵያ ሀገራችን ከታመምች ሰምታለች። የታመመችበትን ህመም ለማስወገድ የሚያስችሉ መንገዶችን ሁሉ አማራጮችን ሁሉ እንከታተላለን እንወያይባቸዋለን በዚህም ጉዳይ የተለያዩ ሀሳቦችን እያቀረብ ከተለያዩ ባለሙያዎች ጋራ ውይይት እናደርጋለን በተለይም ደግሞ በምክክር ዙሪያ የሚደረጉ መፍትሄዎችን አጠንክረን እንሄዳለን ዛሬ የምንወያየው ርስ ምክክሩ ከመምጣቱ በፊት አንድ የተጀመረ ነገር አለ ድርድር ከነፍት ካነገቡ ኃይሎች ጋራ ድርድር ተጀምረዋል በድርድሩ ወደኋላ ጠለቅ ብለን እንገባለን በድርድሩ የሚፈጠሩ አንዳንድ አለመግባባቶች እና አንዳንድ ሁኔታዎችን እያየን ነው ግን ድርድሩ ለምክክሩ የሚሰጠውን አስተዋጽኦ ለመመልከት ያክል ነው ዛሬ የምንወያየው እስኪ ወደ ሬቨረን ልምጣና በድርድርና በምክክር መሀል ምን ልዩነት አለው ምንድን ነው ያለውን ነገር እስኪ ትንሽ አመሰግናለሁ አይ በጣም ጥሩ ጥሩ ነገር ነው አሁን የተጀመረው ድርድር በተለይ ከህወሀት ጋራ እንዲካሄድ መንግስት መወሰኑ የሚበረታታ አቋም ነው ድርድር እንግዲህ ያው ልዩነት አለው ኔጎሽሽን ነው ምክክር ሞር ኮንሰልቴሽን ነው አንዳንዴ ምክክር ከምክክር ቀጥሎ ወደ ድርድር እንዲሁም ብዙ ጊዜ እንደዛ ይመስለኛል ተመካክረ ተነጋግረ ወደ ኮንሴንሰስ ወደ መግባባት ወደ ኔጎሽሽን ትሄዳለ በዚህ ኬዝ ግን ያው የጦርነቱ ሁኔታ ለየት የህወሀትና የትግራይ ክልል ጉዳይ ቲንክ በተለየ መንገድ ቀጥታ ወደ ድርድር መኬድ ግዴታ ነበረ እንጂ ሞር ምክክር ኖሮ ከምክክር በኋላ ደግሞ ወደ መግባባት ወደ ኮንሴንሰስ ወደ ኔጎሽሽን ቢገባ ነበር ኖርማሉ ወይ ግን የሀገራችን ሁኔታ አወራጎታ ስለዚህ ድርድር ቀጥታ የመስጠትና የመቀበል ሂደት ይመስለኛል እና ትልቅ ወሳኝ ነገር ነው ምክክር ሀሳብ መለዋወጥ ወደ አንድ አይነት ለመግባባት ለድርድር በር የሚከፍት ነው ስለዚህ ይሄ ድርድሩ በተወሰነ ደረጃ ሄዶ ከዛ ህወሀት ሆፕፉሊ ወደ ብሔራዊ ምክክሩ የሚገባበት መንገድ እንዲከፈት ይመስለኛል እና ሊሄዱ የሚችሉ ናቸው አንዳንዴ አንዱ ከፊት ይሆናል አንዱ ከኋላ ይሆናል ባጭሩ የሚጨምሩት ነገር ካለ ምክክር እና ድርድር የሚለው ቃል በጽንሰ ሀሳብ ደረጃ ስናያቸው የሚለያያሉ ወደ እኛ ሀገር ተጨባጭ ሁኔታ ስታመጣው ደግሞ የእኛ ሀገሩ እንደገና ይለያል እኛ አገር ምክክር ሀገራዊ ምክክር የምንለው ነገር በእንግሊዝኛ ተካካልከው ናሽናል ዳያሎግ የሚለውን ተክቶ ነው ያለው ውይይት ነው በብዙ ሀገሮች ምንለው ናሽናል ዳያሎግ ነው በአጠቃላይ ጽንሰ ሀሳቡ የመን ውስጥ ብሔራዊ ኮንፈረንስ ነው የተካሄደው ግን ናሽናል ዳያሎግ ነው የእኛ ሀገር በእኛ ሀገር በእንግሊዝኛ እንበለው ካል ነው አገራዊ ምክክር ማለት በሌሎች አገር ናሽናል ዳያሎግ ተብሎ የተደረጉ ነገሮችን በእኛ ሀገር ተጨባጭ ሳ ድርድር ስንል በአጠቃላይ ኮንሰብቱ ድርድርና ውይይት ይለያያሉ ውይይት ማለት ሰፋ ያለ አካል ተሰብስቦ በተለያዩ ጉዳዮች ላይ የሚነጋገርበት ነው አንዳንድ ጊዜ ውይይት ላይ ሶስተኛ አካል አይገባም ድርድር ላይ ሊገባም ላይገባም ይችላል በአገራዊ ውይይቶች ውስጥ በናሽናል ዳያሎግ ውስጥ አንዳንዴ ድርድር ይኖርሻል በራሱ በዳያሎግ ውስጥ ለምሳሌ አንዳንድ ውሳኔዎች በናሽናል ዳያሎግ ውስጥ አንዳንድ ውሳኔዎች ላይ ኦልሞስት መግባባት ተደርሰው ሁለት ቁልፍ ባለድርሻዎች ውሳኔውን ይዙታል አንዱ ይደግፋል አንዱ አይደግፍም እነዚህን ሁለት ኃይሎች የሚያደራድር ሰው ይመጣል ሽማግሌ በውይይቱ ውስጥ ወደ ውሳኔው እንዲስማሙ ሊኖር ይችላል ሰው በትልቅ ውይይት ውስጥ ድርድር ሊኖር ይችላል ግን ውይይት የሚለው ቃል ግን ከድርድር ይለያል ድርድር ዳንኤል እንዳለው ሰጥቶ መቀበል ነው በውይይት ውስጥ ግን የተለያዩ ሀሳቦች ላይ ንግግር ተደረግ ሰው ወደ መግባባት መሄድ ነው አሁን በእኛ ሀገር አንተ ቅድም በአረስቱ ተናገርከው ምክክሩ ለድርድሩ ድርድሩ ለምክክሩ ነው ያልከው ግዛክትሊ በእኛ ሀገር ተጨባጭነ ስናየው አሁን ከሰሞኑ በተለይ እየገነነ የመጣ ወደ ከህዋት ጋር የሚደረገው ውይይት ድርድር ኢትዮጵያ ሰላም ሰላም ለማምጣትና እነዚህ ኃይሎች እንዴት በድርድር ውስጥ ይሳተፋሉ የሚለውንም መንገድ ለመክፈት ነው ስለዚህ ይህን ይመስላል ብዬ አስባለሁ በምክክር ውስጥ መሳተፍ የሚችሉበት አንዱ ኮንቴክስቱ ይሄ አውዱ ነው እንደዚህ ያደረገው እንጂ አንዳንድ ቦታ ላይ ሊቀዳደም ይችላል አሁን ድርድር የሚባለውን እስኪ ድርድሩ እንግዲህ ለምክክሩ የሚሰጠውን አስተዋጽኦ ወይንም ግባት ነው ለማየት እየሞከርን ያለ ነው እና መንግስት ከድርድር አደርጋለሁ ብለው ያስበው ከህዋት ጋር ብቻ ነው ትንሽ አይናፈር አልሆንም ወይንም ደግሞ ጡንቻ ያለው ወይም በደንብ ተደራጅቻ ያለው የሚያስፈራራ ሀይል ጋር ብቻ ለመደራደር የሚያደርገው ነገር አይናፈር መንግስት መደራደር ያለበት ከተደራደረ ነፍጥ ካነገቡ ነፍጥ ካላነገቡም ጋር አይደለም ወይ አሁን ሜንሊ ስለ ድርድር ኢትዮጵያ ውስጥ አሁን የምናስበው ወይም የምንሰማው ነገር ስንመለከት በአብዛኛው በአብዛኛው ድርድሩ ስለ ህዋት ነው የሚነሳው እንዲያም አሁን ምክክሩ ድርድሩ ከምክክሩ በላይ ሊመጣ ያሰበ ይመስላል ማለት በሰው ስሜት ውስጥ እና ምክክሩ በጣም ዋና ነገር ነው ድርድር ውስጥ ያለ ነገር ስለዚህ ከህዋት ጋር ብቻ ነው ወይ የሚደራደረው መደራደርስ ያለበት እሱም ብቻ ነው ወይ አጠቃላይ ድርድር መደረግ ያለበት መንግስት ማድረግ ያለበት ከማንጋ ነው ብለ ታስባለ አ ልክ ነው ድርድሩ ትልቅ ቦታ መያዙ አግባብ ነው ምክንያቱም ምክክሩም የምክክሩም ሀሳብ እኮ የመጣው በአብዛኛው ከነዚህ ነፍጥ ካነገቡ በእርግጥ ነፍጥ ያነገቡትም ብቻ ፎከስ ማድረጉ ትክክል አይሆንም ምክንያቱም በሰላማዊ መንገድ የሚታገሉም በሲቪል ዲዞቢዲየንስ በተለያየ መንገድም እነዛም እኮ ሀገር ሀገርን ሼክ የማድረግ ሀገርን የማናወጥ ኃይል አለው ሲቪል ራሱ ዝም ከተባለ ለምሳሌ በአንዳንድ የነበሩ ሰዎች ሲያወሩ ስሰማ ያኔ የሽግግር ኮንፈረንስ በያዴ ጊዜ ሲደረግ ነፍጥ ካነገቡ ጋር ብቻ ነበር የተካሄደው ሞስትሊ እና እንደዚህ እንደ ምናምን የመሳሰሉት ሁሉ ኢግኖር ተደርገው ነበር ያኔ በነበረው የአሜሪካ አድሚኒስትሬሽን ኢግኖር ተደርገው ነበር እና በኋላ ለመጣው ችግር ነፍጥ ካነገቡት ጋር ብቻ እንትኑ መካሄዱ አስተዋጽኦ አድርጓል ውስጥ ለውስጥ እየታፈነ እንትን እያለ ስለዚህ በዋናነት ግን ነፍት ካነገቡ ጋር መጀመሩ ጥሩ ነው ግዴታም ነው ያው ታቃለ ዶክተር ዘካርያስም ከእኔ ካለፈው አመትም ጀምሮ ብዙ ይህን ነገር ፕሮሞት ስናደርግ ነበር በእኛም ድርጅት እንደ ሲቪል ሶሳይቲ ሁል ጊዜ መፍትሄ ውይይት ነው ድርድር ነው መነጋገር ነው መደማመጥ ነው የ አንደኛው ክፍለ ዘመን አሰራር እንደዛ ነው እና ማሁን በጀመሩ ትክክል ነው ለጠየቀው ጥያቄ ከሌሎች ውስጥ ጋር ለሚለው ኦፍኮርስ ከሁሉም ጋር እንግዲህ ምክክር ይሁን ድርድር ድርድር ከበድ ያለ ነገር ነው ድርድር ማለት እኩል ለኩል ቁጭ ብለ የመስጠትና የመቀበል ነው እና ከሁሉም ጋራ አይቻልም በየአካባቢውም ሽፍቶች ሊኖር ይችላሉ ከሁሉ ጋራ መንግስት መደራደር አይችልም ግን እንደዚህ ሀገር አቀፍ እንዳልከው ጡንቸኝነት ከጡንቻ ካላቸው ጋር ብቻ ነው የሚል ጥያቄ ይነሳል ግን ምክክርም አንዳንዱን በምክክር አንዳንዱን በድርድር ሁሉንም ግን በማሳተፍ ዋናው ነገር ይሄ ምክክር ይሻላል መግባባት ይሻላል ውይይት ይሻላል ድርድር ይሻላል የሚለው እንደየሲችዌሽኑ እና እንደ ለሀገሪቷ ጥቅም ለሀገሪቷ ፀጥታ ከሚያበረክቱ አስተዋጽኦ አንጻር ወይ ምክክር ወይ ድርድር ወይ ምናምን ሊሆን ይችላል አዴንድ ኦፍ ግን መጨረሻ ላይ ማንኛውም ኢትዮጵያዊ ጥያቄ አለኝ ሀሳብ አለኝ ያለ ሁሉ ነፍጥ አነገበም አላአላ ነገበም መሳተፍ አለበት ወይ በምክክሩ ወይ በድርድሩ ግን ኦል ኢንክሉዚቭ የሆነ ተአማኒነት ያለው ምናልባት በኋላ ካስፈለገ እናነሰዋለን በጣም አሁን አንዱ ተግዳሮት የዚህ የምክክር ኮሚሽን ተአማኒነት ነው ተአማኒነት ቻሌንጅ ተግዳሮት አለበት ስለዚህ በምክክርም ይሁን በድርድር ነፍጥ ያነገቡም ያላነገቡም መሳተፍ አለባቸው ጡንቻ ካላቸው ጋ ብቻ አይደለም ጡንቻ ወይ ደግሞ እንደዚህ የተደራጁ እንደህዋት አይነቶቹ ኦፍኮርስ ለሀገርም ጥቅምና ጸጥታ ትልቅ እንትን ስላለው ምናልባት ቅድሚያ ሊሰጠው ይችላል እንጂ ከሁሉም ጋራ ኢትዮጵያዊ ሆኖ ጥያቄ ካለው ጋራ ሁሉ ምክክርም ድርድርም መካሄድ አለበት ብያ ውይይቱ ናሽናል ዳያሎግ የሚባለው በእንግሊዝኛ ኦል ኢንክሉሲቭ ነው የሚል ሁሉን አቀፍ ወይም አቃፊ ነው የሚለው ቅድመ ቃል አብሮታል ድርድሩ ላይ ግን ይሄ ሲባል አልሰማም እንደውም አቶ ፍሬም እንግዲህ በኢትዮጵያ ፖለቲካ ውስጥ ጉምቱ ፖለቲከኛ ከሚባሉት ውስጥ ነህ ና እንዲህ አይነት አሁን ለምሳሌ መንግስት ከህወት ጋር መጀመሪያ አካባቢ ጥሩ ለመደራደር የሚያስብ የሚመስል ነገር ያየን ይመስል ነበር እንግዲህ ጦርነቱ ከመጀመሩ በፊት ከጦርነቱ በኋላ ያሉ መንገራገጮች ትልቅ ናቸውና ከህወት ጋር የሚደረገው ድርድር የሚሳካ ይመስሎታል በዛ ላይ ደግሞ ይሄ አሸባሪ ተብሎ ከተፈረጀ በኋላ እሱስ ማነቆ ሆኖ አይቀመጥም ወይ የሚለው እነዚህ ነገሮች ነው ሰው የሚያነሳው እና እንዴት ነው አጠቃላይ ነገሩን ቅድም ዳንኤል ካለውም አንዳንድ ኢትዮጵያ ላይ ያሉ ተጽዕኖዎች አሁን አንዳንዶቹ አለም አቀፋዊ ይዘት አላቸው አንዳንዶቹ አገራዊ ይዘት አላቸው አንዳንዶቹ Local. ያሉ ነገሮች ናቸው እና ስትደራደር ለየትኛው ቅድሚያ የምትሰጠው የሚለው ቲንክ እሱ ያነሳው ኢምፖርታንት ፖይንት አለ ለማን ነው አሁን ለመደራደር ቅድሚያ የምትሰጠው ህዋትን ከተመለከትን ህዋት የጀመረው ካለፉት በተለይ የሰሜን ጦርን ካጠቃ በኋላ የጀመረው እንቅስቃሴ አለም አቀፈ ይዞት አለበት አሜሪካኖች አሉበት አውሮፓ አለበት ቲንክ መካከለኛው መስራቅ ጠራቶቻችን አለበት ግብፅ ጎረቤት ሱዳን አለበት የህዋት ኃይሎች ከሱዳንም እየመጡ የሚሰለጥኑበት መንገድ አለና አለምን እያተራመሰ ነገር ነው ብዙ የዓለም ሀያላን ሁሉ እጃቸውን ያገቡት ነገር ነው እና ቲንክ የመጀመሪያው እንትን ይሄ አገራዊም ተጽዕኖ አለው አለም አቀፍ ይዘትም አለው ለህዋት ቅድሚያ መሰጠቱ እኔ ሙሉ ለሙሉ ስማም አለው ሌሎቹ አገር ውስጥ ያሉት በሌላ መልኩ ሊመጡ ይችላል የግድ ቁጭሎ መንግስት መደራደር የለበትም ወደ ውይይት የሚመጡበትን መንገድ በሌላ መልኩም መዘጋጀት ይችላል አንተ ያነሳሁን ጥያቄ ለመለስ በእርግጥ የኢትዮጵያ መንግስት የሰሜኑ ጦርነት ከመቀስቀሱ በፊት በተለያየው ሽማግሌዎች ድረስ በመላክ ብዙ ሙከራ አድርጎ ነበረ ከህዋት ሰዎች ጋር በሰላም በሰላም በኢትዮጵያ የፖለቲካ ሂደት ውስጥ በሰላም የሚሳተፍበትን መንገድ ለመፈለግ ሙከራዎች ተደርገዋል አልተሳካም ያ ሙከራ ይሄ ሙከራ ባልተሳካበት ጊዜ ነው የሰሜን ጦር ተወቅቶ ጦርነቱ የተቀሰቀሰው እና ከጦርነቱ በተቀሰቀሰበት ጊዜ አይተህ እንደሆነ ብዙ ጊዜ ከሽብርተኞች ጋር አንዋይም የሚል ነገር ነበር በብዛት የሚንጸባረቀው የሚባለውም እኛ የምንሰማው ድርድር ሁልጊዜ ጊዜ የኢትዮጵያ መንግስት ልክ የጠቅላይ ሚኒስትር አብይ አህመድ መንግስት ስልጣን በያዘበት ጊዜ የሰሜን ጦርነት ከመጀመሩ በፊት የሰሜን ጦርነት ከጀመረ በኋላ አሁን በድርድር ላይ ያለን አቋም እነሱም እኛም የተለያየ ነው ድርድር አንዳንዴ ሳትወድ ምንም አማራጭ ለም የምትገባበት ጊዜ ነው ቅድም ፓስተር ዳሬ አንዳንድ ጊዜ ድርድር የጡንቻም ጉዳይ ነው ጡንቻ ያለው ኃይል በሱ ተርም እንድትደራድርም ሊያደርግህ የሚችልበት ኮንዲሽን አለ የተለያዩ እንትኖች አሉ አሁን ኢትዮጵያ ከውጭም ከውስጥም በተወጠረችበት ጊዜ የኢትዮጵያ መንግስት ምንም ቅድም ሁኔታ ወያ ያለው እደራደራለሁ ብሎ መምጣቱ አለም አቀፍ ጥሩ ነው አቀፍ ኃይሎች በብዛት ሲያደሉ የምታየው ለህዋት ነው እና የኢትዮጵያ መንግስት በዚህ ጊዜ ማደግ ያለበት ብቻ መንገድ ህወትን ጽባ እንመጣበት የኢትዮጵያ መንግስት ማደግ ያለበት ብቻ መንገድ ለሰላም ዝግጁ እንደሆነ በሰላም ተደራድሮ ተዋይቶ ይሄ ኢትዮጵያ የተጀመረውን ጦርነት አቁሞ ኢትዮጵያን ወደ ሰላም ወደ እድገትና ብልጽግና መውሰድ የሚፈልግ መሆኑ ለዓለም ህዝብም ለኢትዮጵያ ህዝብ ክሊርሊ ማሳየት አለበት የጦርነት ምርጫው የእኛ ሳይሆን የነሱ ይሁን ካልፈለጉ የነሱ ይሁን እና እዚህ ጥሩ ነው ግን ህወሀት አንተ ቁልፍ ጥያቄ ያነሳው ከህወሀት ጋር ድርድር ችግር መፍታት ይቻላል ወይ ነው ይህንን በሁለት መንገድ ነው መመልስልህ አንደኛው እስከ ዛሬ ድረስ በመጣንበት መንገድ ገብሩ ገብሩ ትግራይ ገ የነበሩት ፕሬዚደንት የነበሩት እሳቸው የጻፉት መጽሐፍ አንቢቤ ያለሁ እዛ ላይ የጻፉትን መጽሐፍ ሳነብ ገና ጫካ ውስጥ እያለም ከጫካ ሲመጣም እዚህ ከገባ በኋላም ህዋት በድርድር ነገሮች መፍታት ሳይሆን ሁሉን ነገር መፍታት የሚፈልገው በሱ እንትን ብቻ ነው በራሱ በራሱ መንገድ ብቻ ነው መፍታት የሚፈልገው ለድርድር ጠርቶ ለሰላም ፈጥሮ ታርቀዳል ብሎ ተለግሰው ምን ተብሎ እንደውም የደስታው ምልክት አብረን ማደር አለብን ብሎ ድግስ ደግሰው ጠጥተው ምን ብለው አንድ ላይ አደሩ አንድ ላይ ካደሩ በኋላ አንዱ ከጎኑ የተነሳ ከጎኑ ያለውን ሰው በቢላ ነው አርዶ የገደለው እንዲህ አይነት ሰዎች ናቸው የታረቁትን ሰው እኮ ነው ታርቀን ሰላም ፈጥራ ላይ ያሉትን ሰው ነው የገደሉት እና ይሄ የእነሱን ኤክስፒሪንስ ልምድ ስናይ ለዚህ የበቁ ሰዎች አይመስሉም ይሄኛውን ግን መቶ ፐርሰንት እርቅ አይፈልጉም ወይ ደግሞ ድርድር አይፈልጉም ወይ መስባባት አይፈልግ ብሎ ለበደምደም መጀመሪያ ስ ሂደቱን እኒ ይቺ የምትጀመሩ ድርድር እኒ በድሮ ብቻ ሀን ርሰት ብዬ ለመደምደም ያቅተኛል ከእኔም ፀባይ ስለማያው ነው እኔም አንዳንድ ጊዜ ፍንክች የምል ሰውነኛ አንዳንድ ጊዜ ራሴ ከሽብርተኛ ህዋት ጋር እንዴት እንዋያለን ብዬ ትዊተር ላይ አይተል ፈጽሞ ከራከር ነበር ከህወት ጋር በፍጹም ክርክር የለም የሚል ያ ትናንትና ነው ዛሬ ግን ከህወት ጋር መደራደር አማራጭ የለም ብዬ ማምን ሰው ነኝ እነሱም ሰዎች ናቸው ቢ 100% እንዲሶች ለድርድር አይሆኑም ከማለት እስካሁን ይስ አልሆኑም እስኪ አሁን ደሞ ነው ያቸው ህዝብ የገባበት ችግር አለ ተረታዩን አውቀዩን አናውቅም ሶ በእንትን ማስቀመጥ 50 60 60% ለዚህ ሰዎች ለድርድር አይሆኑም ማለት ይችላል ግን አናውቅም ሁለት ነገሮች ለመጠየቅ ነው ያው በለውጥ በለውጥ እናምናለን የሰው ልጅ ዳይናሚክ ነው አንድ ቦታ ላይ ስቴቲክ አይደለም አንድ ቦታ ረክቶ ሊኖር አይችልም አሁን በህዋት ላይ መንግስትም ኢንክሉዲንግ እንግዲህ አንድ አንድ ፖለቲከኛ አቋማቸውን ቀይራችሁ ለመደራደር ስታስቡ ህዋት ስለተቀየረ ነው ወይንስ ስላስገደዳችሁ ነው የሚል ጥያቄ ቢመጣ አንድ አንደኛው ጥያቄ እሱ ነው የሱ ባህሪ ስለተለወጠ የህዋት ባህሪ ስለተቀየረ ነው አሁን ድርድሩን አክሴፕት የተደረገው ወይንስ በኢንፍሉዌንስ ነው በዚህ በተጽዕኖ ነው አንዱ እሱ ነው ሁለተኛ የዓለም መንግስት ለምንድን ነው ለህወት አድሎ የሚያደርገው ከኢትዮጵያ መንግስት ይልቅ የመንግስት ድካማል ማለት ነው ወይስ እሱን ድርድር ይሄደው መንግስት ነው መንግስት ያውቃል እኔ እንደ ኢትዮጵያዊ ወደ ድርድር ይሄድ ነው ህዋት ከጀመረው ጦርነት ጊዜ ጀምሮ እስከ እዚህ ሰሜን ሰዋ እስከደረሰበትና እስከተመለሰበት ድረስ አሁንም ከሚዘጋጅበት አንጻር ሳይ ለኢትዮጵያ የሚያዋጣት ከአሁን በኋላ ጦርነት ሳይሆን መደራደር ነው ነው ጥቅምና ከህዝብ ቅም አንጻር ነው ማየው ከመሸነፍና ከማሸነፍ አለ ማየው የሚያዋጣን የምናሸንፈውም ምንደራደር ነው ብዬ ነው የምናሸንፈው ምክንያቱም የህዋትን ጦርነት ከህዋት ጋር የሚደረገውን ጦርነት የኢትዮጵያ መንግስት በጣም ትልቅ ጠንካራ የሆነ መከላከያ ሰራዊ ገንብቶ ህዋትን ቢደበስስም ስቲል ከትግራይ ህዝብ ጋር ያለው ግንኙነት በፖለቲካ መፈታት አለበት የፖለቲካ መፍትሄ ይፈልጋል ተዋግተህም የፖለቲካ መፍትሄ የሚፈልግ ከሆነ ለምንድነ ሳትዋጋ የፖለቲካ መፍትሄ የማትፈልገው ነው ይ ትልቁ ነገር ድርድሩ ጦርነትንም ለማስቀረት ችግሮችንም በውይይት መልኩ መፍትሄ አበጅቶ በህዝቦች መካከል ያለውን ቅራኔ እንኳ ባይሆን ወደፊት ቅራኔ ሊነዳ የሚችለውን ነገር ለማስቀረት ብቸኛው አማራጭ የአእምሮ ለውጥ የአስተሳሰብ ለውጥ የፖለቲካ ስልት ለውጥ ማድረግ አስፈላጊ ነው በጣም ጥሩ ነው ስለዚህ የኢትዮጵያ መንግስትም ይሄንን አሸባሪ ጋር አልደራደርም የሚለውን እርግፍ እርጎትቶ ለመደራደር ያውም ያለ ቅድመ ሁኔታ መዘጋጀቱ የሚደነቅ ነው የሚል አመሰግናለሁ ወደ ረቨረን ዳንኤል አሁን ይሄ ድርድሩ በቴክኒከል ነገሮች ነገሮች ችግር እየገጠሙት ይመስላል ለምሳሌ የት እንደራደር የሚለው ማን ያደራድረን የሚለው በምን እንደራደር የሚለው እነዚህ ሶስቱ ቴክኒካል ነገሮች ኦፍኮርስ ዋናው ቦዲ ዋናው ነው ይድርድሩ ልንለው እንችላለን በእነሱ ምክንያት አሁን የጦርነት ጉሰማ አለ ብሎ የኢትዮጵያ መንግስት ኮሚኒኬሽን እንትኑም መግለጫ ሰጥቷል እኛ ለድርድር እየተዘጋጀን ለጦርነት ዋት እየተዘጋጀ ነው የሚል በዛም በኩል እንደዚህ አይነት ነገር አለ የድርድር ማጫፈሪያ ነው እንዴ ለገሌ ለጦርነት ተዘጋጅተዋል እኔ ሞር ነኝ እኔ የተሻልኩ ሰላማዊ ነኝ ኖ ነው እንደዛ አላደለም የድርድር አጫፋሪ ፎይልስ ናቸው ወይስ በትክክል ወደ ጦርነት ለመሄድ የሚያስችል የሚመስል ነገር ኦብዘርቭ እያደረግን ነው እንዴት ነው ያንን የምታየውና ተቅለል አንድ የላቲን አባባል አለ ሲቪስ ፓቼም የሚባል ሲቪስ ፓቼም ማለት ሰላም ከፈለክ ፓራ ቤሎም ለጦርነት ተዘጋጅ ነው እና አንድ ስትራቴጂ ነው እና በተቃዋሚ ፊት ለጦርነት ዝግጁ ከሆንክ ቶሎ የመደራደር ድርድሩን ቶሎ ያሳልጠዋል የሚል አስተሳሰብ አለ በአለም ደረጃ እና ምናልባት በሁለቱም በኩል ያለው እንዳልከው በዛም በኩል መንግስት የሚለውም ከዛ አንጻር ነው ደግሞ እዚችጋና ጋና ዛቻዎች አንዳንድ ያለፉ ነገሮች በእርግጥ አንዱ አይ ቲንክ ውስጥ ለውስጥ ያለው ድርድር በተቻለ በሚዲያ ያለውን የሄት ስፒች መቀነስ የሚለው እርግጠኛ ነኝ ተነጋግረዋል ሁለቱም እና አሁን አንዳንድ ነገሮች እየቀነሱ ነው ግን እቺ እዚችም እዛችን ብልጭ ድርግም የምትለው የጦርነት ዛቻዎች የእውነትም ደግሞ ሚስትረስት አለ አሁን በመንግስትና በፌደራል መንግስትና በትግራይ ህወሀት መካከል አለመተማመንም አለ እሱም ነው አንዱ ሌላው ደግሞ እንዳልኩ ሁል ጊዜ ለጦርነት ስትዘጋጅ ነው ድርድሩ የሚልም እንትን እና የት ነው የሚሆነው አይ ቲንክ እሱ በሁለቱም በኩል ችግር ያለ አይመስለኝም ናይሮቢም የሚል ነገር አለ ሌሎችም ቦታዎች ይሆናል እሱ ብዙ የሚያከራክራቸው አይመስለኝም ግን ማን ነው የሚለው ያው ሰሞኑን ብዙ ዲቨሎፕመንት እያየን ነው የኢትዮጵያ መንግስት አፍሪካ ህብረት ብቻ የሚል አቋም አለው ህወሀት ደግሞ ዩኤን እና ዩኤስ ኬንያው ፕሬዚደንት ወረዲ አሁን ሄደዋል አሁን አፍሪካ ህብረት የያዘው አቋም መካከለኛ ለማድረግ እየሞከረ ነው እና የህወሀትንም ጥያቄ ተቀብሏል ዩኤን ዩኤስ እና ኢዩ ይኖሩበታል የኢትዮጵያን መንግስትንም እንትን ተቀብሏል የአፍሪካ ህብረት እንዲሁም ቼር የሚያደረገው የአፍሪካ ህብረት ነው ስለዚህ የግድ ይኖ መሀል ላይ ነው መገናኘት ያለብህ መሀል ላይ ካልተገናኘ ህወሀትም አውሮፓ የውጭ እንትኖች ብቻ አፍሪካ ህብረት የለበትም ካለ ችግር ነው የኢትዮጵያ መንግስትም ደግሞ የአፍሪካ ህብረት የወሰነውን መቀበል መቻል አለበት ዞሮ ዞሮ እነዚህ ትልልቅ ዩናይትድ ኔሽን ይሁን ሌሎቹ የኢትዮጵያ ጀነራ የኢትዮጵያ ወዳጆች ናቸው በልማታችን በምናችን አብረውን ያሉ ናቸው በሁሉ ነገር አንዳንድ ጊዜ ግጭቶች የፖለቲካ ስንትን ቢኖርም ግሎባል ቪሌጅ ነች አለም የአለም ክፍል ነን ሌላው አጀንዳው ይሄ ምንድን ነው ውይይቱ ላይ የሚኖረው የሚለው በጣም አሁን እንግዲህ በጣም አንዱ ትልቁ ነገር ሁለት ነገሮች ይመስሉኛል አንዱ የወልቃይት የዜራያ ጉዳይ ነው እሱ ሌላው ደግሞ ይሄ የቤዚክ ምትኖች መሰረታዊ ነገሮች ቀድሞ መሆን አለባቸው እየተራብን አንደራደርም ነው ከዛ በኩል ያለው እና እንትኑ መጀመር አለበት ነው ብዙ የተራራቁ አይደሉም የኢትዮጵያ መንግስት ደግሞ በሂደት ድርድሩ ይጀመርና በሂደት ይለቀቃል መሰረታዊ ነገሩ ነው እነዛ ደግሞ መጀመሪያ ይለቀቅ ነው እና ይሄ ደግሞ በሂደት ነው እና ትንሽ ነች ልዩነቷ ያቺን እንግዲህ የሚያቀራርብ የነዚህ ስኪል እንግዲህ አይ ቀላል አይደለም ዩኤን ዩኤስ ኢዩ ኤዩ አራት ትልልቅ የዓለም እንትኖች አሉበትእና እኔ የሚያቀራርቧቸው ይመስለኛል ሌላው ትልቁ አጀንዳ እንግዲህ የሚነሳው የወልቃየት ራያ ምናምን ጉዳይ ነው እሱም ቢሆን ደግሞ ያው ነው አንድ ነገር ማወቅ የሚያስፈልገው እነዚህ የፖለቲካ መሪዎች ከዘርባቸው ብዙ ሚሊዮን ተከታይ ያላቸው ስለዚህ በሚዲያ ላይ ሁል ጊዜ የሚናገሩትና በኋላ አሁን ለምሳሌ ድርድሩ አሁን በሚዲያ ወጣ እንጂ መንግስትም ህወሀትም ቆይተዋል ስለ ድርድር ሩመርም እንሰማ ነበር ግን ለእኛ አልነገሩንም ለምን የፖለቲካው አትሞስፌር ኢንቫይሮንመንቱ በቂ ጥሩ አልነበረም እና አሁንም አይ ቲንክ በወልቃየትም ጉዳይ በዚህ በመሰሪያው ቀስ በቀስ ውስጥ ለውስጥ እየተነጋገሩ ለህዝቡ ደግሞ በቂ ነው ዘራይት ታይም ነው ትክክለኛው ጊዜ ሲሉ የሚነግሩን ይመስለኛል ፖዚቲቭ እና ተስፋ አለው ብዬ ነው የምገምተው ነው አደራዳሪዎቹ የተለያዩ ይሁኑ የሚለው ላይ ለምሳሌ ህዋት በአፍሪካ ህብረትን ፍላጎት እንደሌለው ብዙ ጊዜ ያሳያል ሆኖም ግን አሁን እነዚህ ኢዩ አሜሪካ ሌሎችም እንዲገቡ በጠየቀው መሰረት እንዲገቡም ሰጀስት ተደርጓል የኢትዮጵያ መንግስት ግን ዝምን ነው ያለው አንደኛው እሱ ነው ሁለተኛ ትዚህ ልህ እንደሆነ መቀለ ደርሰው ሲመለሱ የኢትዮጵያ መንግስት ቅሬታ ትንሽ የሚመስል ነገር አቅርቧል እና የኢትዮጵያ መንግስት አቋም ምንድን ነው ምን ይመስላል በዛ ላይ ደግሞ የነዚህ መግባት እንዴት ነው የምተነትነው ነው መናገር በመቼ ነው ትናንትና ነው ከትናንት ወዲ አካባቢ የዊኬንዱ ማለቂያ ላይ ነው የአፍሪካ ህብረት ህዋት ትልቁ እንትን የነበረው በኦሳንጆ ነው ኦሳንጆ የሚባል ነገር መስማት አንፈልግም ነበር ያለው የአፍሪካ ህብረት በድርድር ውስጥ በመግባቱ እና የኬንያውንም ብዙ ንት የላቸው ግን ሌሎች ኃይሎችም እንዲገቡ ይፈልጉ ነበርእና አይንክ ኤዩ ነው ያስታወቀው አኮሚዴት እናረጋለን አለ ዩናይትድ ኔሽንን የአውሮፓ ህብረትን ና አሜሪካንን እናደራድራለበንትን ውስጥ እናካታለን ብለል በምን ደረጃ ነው የሚሳተፉ በምን ካፓሲቲ ነው እነዚህ ሰዎች ወደ ዩን አገራዊ የዓለም ትኖች ቤት ነው ስቲል ም ቢሆን ትንሽ ቢሆን የአሜሪካ ተጽዕኖ ያለበት ተቋም ነው የምንክደው አይደለም እዩም ቢሆን የአሜሪካ ተጽዕኖ የተለየው አካል አይደለም እንደገና ሁለቱ ላይ ተጽዕኖ ያለባቸው አካል ራሱም አለበት እና እነዚህ ሶስት አካላት በድርድሩ ላይ የሚሳተፉት በምን ካፓሲቲ ነው መጥተው ይታዘባሉ ውይይቱን ወይንስ ጡንቻ አላቸው ውይይቱ ላይ ይሄ በጣም አጠያያቂ ነገር ነው የኢትዮጵያ መንግስት ይሄን በተመለከተ ቲንክ ብዙ ሳይቆይ አራት አምስት ቀን ሉ አሁን ብዙ ሳይቆይ ይሄ በዚህ አቋም ላይ ቶሎ የራሱን አቋም መግለጽ ነበረበት አይታችሁ እንደሆነ ህዋቶች አንድ ነገር ሲባል ወዳው ነው ይንትን የሚሉት አንፈልግም ነው በቃ እንትን ናቸው በግልጽ የሚናገሩት የኢትዮጵያ መንግስትም እነዚህ ሶስት አካላት ይገባሉ ሲባል ወዲያው መግለጫ መስጠት ነበረበት እስካሁን አለመስጠቱ እኔ በጣም አሳዝኖኛል ለምሳሌ የዚህ የናይል ምንድነው ሬኔሳንስ ገርድ የህዳሴው ግድም እሱም በተመለከተ የኢትዮጵያ መንግስትም ተቀብሎ የትራምፕ አድሚኒስትሬሽን አድራድሮ ነበረ አወያይቶ ነበረ ያደረገው የአሜሪካ መንግስት መጨረሻ ውሃውን እንዳትሙሉ ያለን አደራዳሪው አካል አሜሪካ ውሃውን እንዳትሙሉ ብሎ ላለ ወጣው ስለዚህ እኔ በህይወቴ ውስጥ ባየኋቸው ጊዜዎች ውስጥ አሜሪካኖች በሁለት ሀገሮች መካከል አደራዳሪ ሆነው ነፃ ሆኖ አያውቁ በፍጹም አሜሪካ ነፃ ሆኖ በፍጹም አያውቅ ትልቅ ኤግዛምፕል በእኔ እድሜ ልክ 4 6 ዓመት ይሆናል ፓለስቲናያንን እና እስራኤልን አደራደራሉ ብሎ አሜሪካ ያለው ዘላለም ለእስራኤል እንዳደሉ ነው ለዓለም መጨረሻ እንደውም ካፒታል ስታችን ጀሩሳሌም ነው ብሎ አረፉት እንዲህ አይነት አደራዳሪ ነው አሜሪካ አሜሪካ በአደራዳሪነት ሲመጣ እስካሁን ደግሞ የቆመ ከኢትዮጵያ መንግስት ጋር ሳይሆን ከህዋቶች ጋር ነው ግልጽ ስለዚህ አሜሪካ ይገባበታል የሚባለውን ነገር የኢትዮጵያ መንግስት ኢሚዲት የኤዩን ለምን ብዙ አገሮችን የሚያገናኘው ህብረት ዩና ዩናይትድ ኔሽን ከገቡበት ለምንድን ነው አሜሪካ የሚገባው ምንድን ነው ሮላቸው ብሎ የኢትዮጵያ መንግስት መጠየቅ በነበረበት የጥያቄውን መርስ አብዛልቶ አቋሙን ለህዝብ መግለጽ አልነበረበት እስካሁን ድረስ ምንም ነገር የለም በሱን በጣም አዝኛለሁ የሚገርም ነው አሁን ካነሳው ዩናይትድ ኔሽን እንደ ዋና ማዕቀፍ ነው እዛ ውስጥ ያሉ እንትኖች ለምን ይዘረዘራሉ በደንብ በትክክል በዩናይትድ ኔሽን ሪፕሬዘንት ከተደረጉ ለምንድን ነው እንደዛ ሊሆን የቻለው እና የኢትዮጵያ መንግስትስ መግለጫ ሰጥቶ ይህንን አልቀበልም ይሄ በቂ ነው ለምን አላለም አሁን እኮ አለመተማመናቸው አልፎ አደራዳሪዎችን ወደ አለማመንም ሄዷል እና ሲሆን በራሳቸው ኢትዮጵያውያን ተመካክረው ካልሆነ ደግሞ የአፍሪካን ችግር በአፍሪካ የሚል ሞቶ ለፉት 27 ዓመት ሲነገር ነበር እንግዲህ ህወት በሚመራው መንግስት ውስጥ የአፍሪካን ችግር በአፍሪካ የሚለውን እዚህ ቢልቦርድ ሁሉ እያሰራ የምን አፍሪካ ዩኒየንን ወይም ኤዩን ማመን ካልተቻለ ዩናይትድ ኔሽንን ማስገባት እየተቻለ እንደዚህ ውስብስብ ያለ ነገር መሆኑ አስገራሚ ነው ግን ዞሮ ዞሮ የኢትዮጵያ መንግስት አቋሙን መግለጽ አለበት በዚህ ጉዳይ ላይ እና የምትጨምረው ነገር አለ ምናልባት የኢትዮጵያ መንግስት ኢትዮጵያ መንግስት ሳይሆን ምንም መግለጫ አላወጣም ለምንድነው እንደዚህ የሆነው ምናልባት ኦፊሻል አይደለም ይሄ ሊክ ያደረገ ዶኪመንት ነው ይሄ አሁን የአፍሪካ ህብረት የተባለው ዝም ብሎ ውስጥ ለውስጥ የሚሰራጭ ዶኪመንት ነው እንጂ አፍሪካ ህብረት ኦፊሻሊ ለምሳሌ የኤርትራ በድርድሩ ላይ መሳተፍ የሚለውም ነገር እንደዚሁ ኦፊሻል አይደለም ስለዚህ የህወሀትም ፓርቲውም ህወሀትም የኢትዮጵያ መንግስትም ውስጥ ለውስጥ በሚሰራጭ ዶኪመንት መግለጫ መስጠት አይችሉም ሶ አፍሪካ ህብረት ኦፊሻል መግለጫ እስኪሰት ድረስ መጠበቅ አለባቸው ያው አላነሳ ነውም እንጂ ኤርትራም ትግባበት የሚለው በትልቅ አከራካሪ በተለይ በዛኝ በህዋት በኩል ን ብዙ ተቃውሞ ሊገጥመው የሚችለው ነገር ነው ግን አይ ቲንክ እስካሁን አፍሪካ ህብረት እየሄደበት ያለው መንገድ እየሞከረ ነው ለማግባባት ህዋትም የጠየቀውን ፌደራል መንግስቱም የጠየቀውን ምክንያቱም አደራዳሪ የሚሆን ሰው ሁለቱም የተቀበሉት ወገን መሆን አለበት ስለዚህ አፍሪካ ህብረት መሪ መሆኑ የኢትዮጵያ መንግስትን እንዲቀበለው ሊገፋፋው ይችላል እነዛ ደግሞ የዓለም አቀፍ ተቋማት አባል መሆናቸው ህወሀትን ሊያሳምነው ይችላል እና የአፍሪካ ህብረት በጣም እየሄደበት ያለው ጥሩ መንገድ ይመስለኛል ለማግባባት እየሞከረ ነው ኦፊሻል መግለጫ እንግዲህ ሲያወጡ ነው ከዛ ሁለቱም መልስ የሚሰጡት ይሄ በጣም ከባድ ነው ፒስ ፕሮሰስ አሁን ወደኋላ ሊል ይችላል አንዱ ጦርነት ሊጎስም ይችላል አንዱ ተስፋ ቆርጦ ወካውት ተመልሶ ደግሞ እንደገና ሊገባ ይችላል ለሁሉም ነገር መጠበቅ አለብን ያው ፈረንጆች እንደሚሉት ኤክስፔክት ቤስት ፕሪፔር ፎር ዘ ወርስት እና ደግ እንመኝ ደግሞ ሊመጣ የሚችሉ ውስብስብ ነገሮች እንዳሉ መጠበቅ አለብን ምን አስረዘምኩት ልጨምርበት ብዬ ነው ጥሩ ነው ግን እዚሁ ጋር ለያዝህና አሁን ዩ ባላንሲንግ ነገር ሚዛን የማስጠበቅ ነገር እየሰራ ነው ብለን ብናስብ ለምሳሌ የኢትዮጵያ መንግስት አንድ ሊሆን ይችላል የጠየቀው አደራዳሪ ህዋት አራት ከጠየቀ አራቱን ካስገባ እኩል አይነት ነገር አይመስልም። መንግስትም በራሱ የኢትዮጵያ መንግስት በዚህ ጉዳይ ላይ ግልጽነት በጣም የሚጎሉ ይመስለኛል እኔ ኮሄረንሲም ያላቸው አይመስለኝም መግለጫዎችም ሆኑ ሀሳቦቹ የሚንጸባረቁት በባለስልጣኖቹ በሚናገሩት ነገር በጣም የተሰባበረ ሀሳብ ነው የሚቀርበው ማለት አንዱ የተናገረውን ሊቃረን ተቃርኖ ያለው የሚመስል መግለጫዎች ነው የሚታዩት ወጥ የሆነ ነገር ይዘው ለኢትዮጵያ ህዝብም የኢትዮጵያ ህዝብ ሲባል ኢንክሉዲንግ ትግራይ እኔ የምሄደው የፌዴራል መንግስት በዚህ መስመር ነው የምደራደረው በዚህ ነው ህዋትም በዚህ ነው ሲል የምክክሩም ኮሚሽንም ሆነ ስለ ምክክሩ የምናስበው ሰዎች ግልጽ የሆነ ሮድማፕ ይኖረናል እና ያ ነገር ግልጽነቱ የሚጎል አይመስልህን አይ ግልሶ የታወቀ ነው እኛ ጦርነቱን ባይጀመር ደስታችን ነበር ያው በተለያየ ምክንያት ጦርነቱ ተጀመረ በመቶ ሺህ የሚቆጠር ህዝብ ሞተ ተሰደደ መከራ ያሁሉ ነገር መጣ ስለዚህ ብዙ ውሳኔዎች በዛኛውን በኩል በዚኛውም በኩል ብዙ የተሳሳቱ ውሳኔዎች ተወስነዋል ባለፈው አንድ ሁለት ዓመት በጣም በታሪክ በኢትዮጵያ ታሪክ ታይቶ የማይታወቅ ማሳክርና እንደዚህ አይነት ነገር አጋጥሟ አያቅምና ምንድን ነው አሁንም ቢሆን መንግስት አካባቢ ልክ ነው ይታያል ያው የምናቀውም ነገር አለ በውስጡ በፓርቲ ውስጥ ያሉ ነገሮች አሉ በቅርብ ያወጣውም ብሔራዊ ደህንነት ያወጣው መግለጫ የጸጥታ ማዋቁሩን እያጸዳን ነው ይላል እንግዲህ ውስጥ ራሱ የሚጸዱ ነገሮች አሉ ራሱ ፓርቲ ውስጥ ራሱ ገና ጽዳቱ እየቀጠለ ነው የጽዳት ሪቫይቫል አይነት እየተካሄደ ነው እና መንግስት ውስጥም ብዙ ቻሌንጅ የውስጥም ቻሌንጅ አለ እንዳልከው ተጽዕኖም ደግሞ መንግስት በኢኮኖሚውም በጸጥታውም እየተዳከመ ሲሄድ የውጩ ተጽዕኖ እየጠነከረ ይመጣል ስለዚህ አቋሞች በአንድ በኩል እኮ ቼንጅ ጥሩ ነገር ነው አይ አልበርት አይንስታይን ና ያለው ኦር ዳርዊን ነው መሰለኝ ቼንጅ የማያደረግ ነገር ዳርዊን ና ያለው ሰርቫይቭ ለማድረግ ዋናው ስትሮንግ መሆን አይደለም አንድ ነገር አልፎ መሄድ የሚችለው አንድ ዘር አንድ ስፔሲ ሁል ጊዜ ከምን አንጻር ነው ቼንጅ ለማድረግ የተዘጋጀ ነው ሁል ጊዜ አሸናፊ የሚሆነው በተፈጥሮ ውስጥ ቼንጆቹ ጥሩ ናቸው ግን በህዝቡ ዘንድ ደግሞ ኮንዥን እንዳይፈጠር አንድ ወጥ የሆነ ነገር ማድረጉ ጥሩ ነው አደሴም ታይም ደግሞ ያለው ተጽዕኖ ከውስጥም ከውጭም በጣም ከባድ ነው መንግስት ወደ ምክክሩ ወደ ድርድሩ መሄዱን እያበረታታን በተቻለ ደግሞ ለህዝቡ ነገሮችን ግልጽ እንዲያደርግ እንትን ማድረግ ነው እኔ እንደዛ ነው የምመለከተው እና ትግል አለ ችግር አለ አገሪቷ በከፍተኛ የፖለቲካ ችግር አለ የኢኮኖሚ ችግር አለ የአንድነት ችግር አለ እና በዚህ ውስጥ ሁሉ እያለፈ ስለሆነ ወደ ድርድሩን እያበረታታን መሄድ ነው ያለብን ብያምናለሁ ድሩን እያበረታታን ምክክሩን እናሳልጣለን ነውፍም ወደ ኢትዮጵያ ውስጥ በተለያየ ቦታ ላይ የሚፈጠሩ ግጭቶች አሉ የነዛ ግጭቶች እናት ህዋት ነው የሚል የመንግስት አልፎልፎ መግለጫ ይሄውም በብሔራዊ ደህንነትም በምንም የምናየው ነገር ነው እና ትንኮሳው አልቀረም አሁንም አለ ነው የሚለው መንግስት ይሄንን ሀሳብ እንደያዝን ይሄ ትንኮሳው እያለ ድርድሩን በፍጥነት ካላደረግ ነው እና ምክክሩን በትክክል ለመስራት ሙከራ ትልስ ከፍተኛ ሙከራ ይሳካል ብቻ ሳይሆን የመጀመሪያ ፌዝዋን ፌዝቱ እያለን እንኳ ብንሄድ ከፍተኛ ሞከራ አርገን ያለውን ግጭት አለዝበን የኢትዮጵያን ህዝብ ሰላማዊ በሆነ መንገድ እድሉን እጣፈንታውንና የወደፊት ነገሩን ለማለዘብ የሚያስችል መደላደል ቶሎ መስራት ካልቻል ኢትዮጵያ በሌሎች በውጭም በውስጥም ሀይሎች የምትናወጥበት ነው አሁን ዛም ዛም ደግሞ አንዳንድ ችግሮች አሉ ይሄን አጠቃላይ ድርድሩ ይህን ማድረጋችን የክልልነት ጥያቄ አለ የደህንነት ጥያቄ አለ የአልሻባብ ኬዝ አለ የኦነግ ነግሽን ያለ እነዚህም ሁሉ ነገሮች የማስተካከል ነገር ይኖረዋል ድርድሩን ወደ ሌላው ነጠው ከመሄድ በፊት ለሰላም የምናደርገው በትልቁ ደረጃ ለሰላም የምናደርገው ጥረት ሰላምን ከፈጠረ የእኛን ውስጣዊ ጥንካሬ ይፈጥራል እና ሌሎች ከዚህ ከህዋት ጋር ዳይሬክት ያልተያያዙ ኃይሎች ላይ በቀላሉ ማድረግ የምንችለውን ነገር ማድረግ እንችላለን አሁን አንዱ ትልቁ ድካማችን ውስጥ ላይ የተለያየ ቦታ ላይ እዚህም የጸጥታ ችግር አለ እዛም የጸጥታ ችግር አለ በየቦታው ይሄ የጸጥታ ችግር መኖር ማዕከላዊ መንግስቱ ያዳክመዋል ህዝብን ረፍት ይነሰዋል ህዝብ በማዕከላዊ መንግስት ላይ ያለውን ትራስት እምነት ያጎል ይሸረሽረዋል እንደገና ለውጭ ኃይሎች ደግሞ ጥንካሬ ይሆናል እኔ በእድሜ ልካችን ነክቶን ያለ የማያውቅ አልሽባብ ከሰሞኑ የነካር ካል ምክንያት አይመስለኝም ከለአንድ የውጭ ግፊት አይመስለኝም ይሄ የሚያሳየው የባስ ሊያጠል ሊያዳከኑ ይሆናል ወይ ደግሞ ትንሽ እንደው ማድረግ አልቻለም እንጂ ትንሽ የሆነ እንደው የሚታይ ትልቅ ነገር አድርጎ ቢሆነው ኬንያዎችን እንዳደረገው አድርጎ ቢሆን ኖሮ ነው የህዝብ ኢንተርናሊ ህዝብ ይደራገጥ ነበር አሁን እንደውም ፕራይድ ነው ኢትዮጵያን ውስጥ አለቦታ መጥቶ አለቀ ነው አልሽባ የሚባለው እና እነዚህን ሁሉ ነገሮች ይቆጣጠርልናል በአጠቃላይ ለሰላም የምናደርገው ጥረት በአገር አቀፍ ደረጃ ከህዋት ጋር የምናደርገው ጥረት ቅድም አንተ እንዳልከው እኔ ምንም አልጠራጥርም ህዋቶች ትልቅ የፋይናንስ አቅም አላቸው የመሳሪያ አቅም አላቸው ይህንን የመሳሪያና የፋይናንስ አቅም ከሸኔ ጋር ጉሙዝና ጉሙዝ በሻንጉል አካባቢ ያሉትንና እዚህ ደግሞ ጎንደር ውስጥ አንድ ትንሽ ግሩፕ አለ ማን የሚሉት ቅማንት የሚሉትን ከነሱ ጋር ችግር እንደሚፈጥሩ ከድሮ ጀምሩ ቅማንት ከሆን ተብሎ በነሱ የተፈጠርም ነገር ነው ቅማንት ለሺ ዓመታት ከአማራ ጋር ጎን ለጎን አብሮ ኖረ ህዝብ ብሎ ከግጭት የጀምሮ እነሱ በፈጠሩት መንገድ ነውና የመሳሪያ ኃይልና የገንዘብ ድጋፍ የስልጠና ነገር ማድረጋቸው እኔ ምንም እኔ እዚህ ከግባሁበት ጊዜ ጀምሮ የሚያደርጉት ነገር ነው ይጠቅማቸዋሉ አንዳንድ የኤትኒክ ኃይሎች አሁንም ቢሆን እኮ ህዋትን እንደ ክርስትና አባት የሚያዩት የመተጋገዝ ነገር አለ ይህን ሁሉ ነገር ለማርገብ የዚህ በተለይ የብሔር ፖለቲካው አባትም ህወት ስለሆነ ከህዋት ጋር ለሰላም የሚደረገው ድርድር ከተሳካ ኢትዮጵያ ውስጥ ትልቅ አንደኛ በህዝብ መሀል ትልቅ እምነት ይፈጥራል ሁለተኛ መንግስትን ያረጋጋዋል። የመንግስት ኃይልም የተጠናከረ ይሄዳል ይሄ በሄደ ቁጥር ኢትዮጵያ ውስጥ ሰላም እንትኑ ድንበሩ እየሰፋ ይሄዳል የትግራይ ህዝብ እጣፈንታ እንዴት ነው ዝም ብሎ እንዲ በህወት ብቻ ነው እንዲ መወከል ያለበት ከዛም ሌላ ደግሞ የህወት የትግራይ ህዝብ ፍላጎቶች መሰረተ ልማቶች አሉ ከዛም ውጭ ደግሞ ኢትዮጵያዊ ስሜታቸውና በኢትዮጵያ ላይ ያላቸው ከወንድማማችነታቸውን እነዚህ እነዚህን ነገሮች ሁሉ ሊያስተካክል የሚችል የዲፕሎማሲ የማነቃቂያ የኮምፓሽኔት የሆነ ነገር ከዚህ ከመሀል አካባቢ ካሉ ሰዎች መውጣት የአንድነት አይሉ አለበት በኋላ ዳሌልም ቢነካው ደስ ይለኛል ብዙ ጊዜ ህወት ወደ ድርድሩ ህዋት የሚደራደረው ከኢትዮጵያ መንግስት ጋር ተደራድረው ምክክር ውስጥ መግባት አለበት የሚል ድምዳቤ ብዙ ጊዜ ይሰማል በሚዲያ የሚሰማ ብዙ ሰዎችም ሲናገሩ እንሰማለን ን ከህዋት ጋር የሚደረገው ድርድር የትግራይ ድርድር የሚያመጣው ትልቅ ነገር ሁለት ትልቅ ነገሮች የማየው አንደኛ ሪሊ ለኢትዮጵያ ሰላም ነው ሌላ ነው ፕላስ በሰላም ችግሮችን መፍታት የምንችልበትንም ባህል ይፈጥራል ይሄ ድርድር ግን የትግራይ ህዝብ በዚህ አሁን እኮ ባለ ሁኔታ ትግራይ በናሽናል በዚህ በሀገራዊ ምክክሩ ላይ የሚሳተፍበት መንገድም እኮ የለም እንዴት ነው የሚሳተፈው እንዴት የሚመረጠው ትግራይ ውስጥ እንኳን ትግራይ ውስጥ አሁን ችግር ባለባቸው የአማራ አካባቢዎች እና ችግር ባለው የኦሮሚያ አካባቢዎች እንዴት ነው ሰዎች ተመርጠው ወደ ናሽናል ዳያሎጉ የሚመጡት እሱ ትልቅ ፕሮሴስ እኮ ይሄ ሰዎች መመረጥ አለባቸው ፕላስ በእነዚህ አካባቢዎች እኮ ናሽናል ዳያሎግ የሚካሄደው በአንድ አገር አቀፍ ደረጃ ትልቅ ናሽናል ዳያሎግ ትልቅ መድረክ ያለ ቢሆንም በአካባቢም አዋጁ ይላል በአካባቢም እነዚህ ዳያሎጎች ይካሄዳሉ ለዚህ ለናሽናል ዳያሎጎ ግብአት የሚሰጡ የተለያዩ እንዴት ነው በነዚህ አሁን ጸጥታ በሌለባቸው አካባቢዎች በተለይ ትግራይ ውስጥ እንደዚህ ትልቅ አገራዊ ምክክር የሚካሄደው ከህዋት ጋር የሚደረገው ድርድር አንዱ የሚያመጣው ነገር የትግላ ህዝብ የወደፊቷ ኢትዮጵያ በሚወሰንበት መድረክ ላይ ራሱን የሚወክሉ ሰዎች እንዲወክል ነው ህዋት ከሽፕርትኔ ከተነሳ ፓርቲ ነው ፓርቲ ነው በኢትዮጵያ የተመዘገበ ፓርቲ ነው ኢዜማ እንደሚሳተፈው ብልጽግና እንደሚሳተፈው ሌሎችን ፓርቲዎች እንደሚሳተፉት ፓርቲ ሆኖ ይሳተፋል የትግራይ ተወካይ ሆኖ አለ የሚሳተፈው እንደሱ ኮንማ የአማራ ህዝብ ተወካይ የሚሳተፈው ማን ነው ሌላ ፓርቲ አለ እንዴ አንድ ፓርቲ ሲሳተፍ ፓርቲ ሆኖ ነው የሚሳተፈው ይህንን መንገድ ነው ለህዋት የሚፈጥረው ይህንን መንገድ ነው ሀሳብ ነው ለህዋት የሚፈጠረው እንደ ፓርቲ እንዲሳተፍ ነው ከተሳተፈ እንጂ የትግራይ ህዝብ ተወካይ ሆኖ አይደል የሚሳተፈው የትግራይ ህዝብ ራሱ የሚወክሉትን ተወካዮችን መርጦ ይሄ ይሄ አሁን ያለው የድርድር ኮሚሽኑ በሚያወጣቸው መስፈርት መሰረት የትግራይ ህዝብ እንዴት ይሳተፋል ተብሎ እንደዛ ነው መሳተፍ ያለበት የኦሮሞም የትግራይ የአመራውም ከተሳተፈ እንደዚህ ነው መሳተፍ ያለበት እንጂ አንድ ፓርቲ አንድን ክልል ሊወክል አይችልም ሌሎችን ማ ሊወክል ነው ብልጽግና ኮ ፓርቲ ሆኖ ሲመጣ ፓርቲ ሆኖ ነው የሚመጣው እንጂ የአማራ ብልጽግና አማራ ወክሎ ኦሮሞዳ ብልጽግና ኦሮሞ ወክሎ አይደለም የሚመጣው ብልጽግና ሆኖ ነው የሚመጣው ልክ ኢዜማ ኢዜማ ሆኖ እንደሚመጣው አብን ወይም ደግሞ ይሄ እናት ፓርቲ ወይ ሌሎችን ፓርቲዎች ኦፌኮ ሆኖ እንደሚመጣው እነሱም እንደዛ ሆኖ ነው የሚመጡት እና ህወት ከድር የሚደራደረው የትግራይ ህዝብ በዚህ ናሽናል ዳያሎግ ውስጥ እንዲሳተፍ አጠቃላይ ደግሞ ኢትዮጵያ ሰላም እንዲመጣ ነው ይሄ የብሔራዊ የምክክር ኮሚሽኑ ጥሪ ሲያደርግ የትግራይ ህዝብ ላይ እና ህዋት ላይ ነው ማድረግ ያለበት ከድርድሩም በኋላ ይሁን ፑሽም ሲያደርግ ምክንያቱም ህዋት ያሰ ፓርቲ ይወከላል ግን የህዝብ ተሳትፎን ደግሞ የትግራይን ህዝብ ነው ጥሪ ማድረግ ያለበት ነው ዳኒልርስ ተቃዋሚ በትግራይ ውስጥ ተቃዋሚ ፓርቲዎች አሉ ተቃዋሚ ፓርቲዎች አሉ የተለያዩ ከአረና ጀምሮ ሌሎችም ባይቶና እነሳልሳው ያ ባሉ አንዳንዶቹ በእርግጥ ወደዛኛ ኤክስትሪም ያደሉ ናቸው ግን ማይኖሪቲም ድምፅ ቢኖራቸው እነሱ ሁሉ በብሔራዊ መግባት ውስጥ ተቃዋሚ ፓርቲዎች መግባት አለባቸው ከህወት ጋራ ስለዚህ ምንም ጥርጥር የለውም ህወሀት እንደ አንድ ፓርቲ ሆኖ ነው መግባት ያለበት ተቃዋሚዎችም ደግሞ የሁሉም ድምፅ የሚሰማበት ስለዚህ ስማም በዚህ ሀሳብ የምክክር ኮሚሽኑ የዚህ ድርድሩ መሳካት ለእሱ ትልቅ ፋይዳ አለው አንደኛ ሰላም ከሆነ ሁሉ ቦታ ላይ አሳታፊ የሚባለው ሱታፊውን ከፍ ለማድረግ የሚያስችል አቅም ያገኛል ሁለተኛ ታማኒነት ያለው ስራም ሊሰራ ይችላል ሶስተኛ እውነተኛ የሆነ ውክልናዎችን ሊያገኝ የሚችልበትን እድል ይፈጥራል ስለዚህ ድርድሩ እንዲሳካ የዚህ ምክክሩ እንዲሳካ ድርድሩ መሳካት አለበት ድርድሩ እንዲሳካ ደግሞ የምክክር ኮሚሽኑ ሽ ማድረግ አለበት መግፋት አለበት አለም አቀፍ አማካሪዎችንም ሊሆን ይችላል የሚያነው መንግስትም ላይ ሊሆን ይችላል ህዝቡንም ማነቃቃት ሊሆን ይችላል እና ድርድሩም የምክክሩ ኮሚሽን እንደ ሌላ ስራ የሚያየው እየመሰለኝ ነው የተቸገርኩት የራሱን ስራ ነው በነገራቸው ድርድሩ ከተሳካለት ምክክሩ አሁን ለምሳሌ ጥሩ ሀሳብ ሊያቀርብ ይችላል ትግራይ ከተሳተፈ የትግራይ ጥያቄ የትግራይ ህዝብ ሀሳብ ከሌላው ህዝብ ጋር አብሮ ይቀርባል ማለት ነው ስለዚህ ምን ማድረግ አለበት እንግዲው እግረ መንገድ ከነሳን ላይቀር ምክክር ኮሚሽኑ መቋቋሙ ጥሩ ሆኖ ሳለ ብዙ ተግዳሮት አለበት የተአማኒነት ቅድም ያነሳውት ያው አሁን አስር ፓርቲዎች ከጋራ ምክር ቤቱ ወጥተው የራሳቸውን ዋና ዋና ከይዜማ በስተቀር የዜማና አብን በስተቀር ዋና ዋና ተቃዋሚ የሚባሉ ወጥተው የራሳቸውንትን የቀድሞ የጋራ ምክር ቤቱ ሊቀመንበር ጨምሮ የራሳቸውንትን ከፍተው እንትኑን ምክክር ኮሚሽኑን እንደገና መዋቀር አለበት እያሉ ነው እና ስለዚህ ምክክር ኮሚሽኑ ቻሌንጅ አለበት እኔ ሌላ ሚዲያ ላይም ከዚህ በፊት ተናግር ያለው እንደው ቢቻል እንደው አንድ እድል ቢሰጡት እነዚህ አስሩ አሁን የወጡት ምንድነው ሌላ ስም ነው ያላቸው ኮንሰርቲየም ኮከስ እና ይገባኛል ያው እኛ የለንበትም ቅሬታ አለባቸው ቅሬታ ደግሞ ሰው መብቱ ነው ምክክር ኮሚሽኑም ሆነ መንግስት የነዚህን የኮከሱን ቅሬታ ትኩረት መሰጠት አለበት አለዛ ደግሞ ሌላ ዙር ችግሮችም ደግሞ እንዲኮ አንድ ነገር ትኩረት ሳትሰጠው ውስጥ ቀር ውስጥ ለውስጥ እየሄደ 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 አሁን እዛ ውስጥ ትልልቅ የኦሮሞ ፓርቲዎች አሉበት አሁን አንዱ የኢትዮጵያ ችግር በምዕራብ ያለው ነው የጸጥታ ችግር ነው እና ከነዚህ ፓርቲዎች ጋራ ካሁኑ እነዚህ ኮከሱን መንግስትም ምክክር ኮሚሽኑም እያናገረ ወደ መግባባት ቢመጣ እና ስተት ተሰርቷል ያለፈው ዶክተር አደም የሚባል መሰለኝ ሳውዝ አፍሪካ ያለ ኢትዮጵያዊ በጣም ሪሰርቸር ነው ሚስቴኮችን ሁሉ እንደ ኮንስፓይረሲ እንደ ተንኮል አንውሰዳቸው መንግስት ተሳስቶ ይሆናል ሲቋቋም ምክክር ኮሚሽኑ ሲቋቋም አካሄዱ አላስደሰታቸውም የተወሰኑ ፓርቲዎችን እንደ ስህተት ተወስዶ አብሮ ለማስተካከል ቢሞከር ነው ሁሉን ነገር ስህተት እየነቀስን ሁሉን ነገር ሆን ተብሎ እንደተደረገ እንደ ተንኮል ብቻ ከመውሰድ ምክክር ኮሚሽኑ እንዲጠናከር ይሄ ኮከሱ ውይይት ተደርጎ የሆነ ኮምፕሮማይዝ አድርገው ሰዎቹ ትልልቅ ሰዎች ናቸው አንዳንዶች ም ፐርሰና ማቃቸዋሉ ኮሚሽነሮቹ ጥሩ ኢንቴንሽን ያላቸው በእርግጥ አፍሪካ ውስጥ ኢትዮጵያ ውስጥ ኖ ብዙ የፖለቲካ ሀይል አለ ነፃ ሆነው አሁን እንደዚህ ድርድሩ ላይ ሁሉ ተጽዕኖ የማድረግ ያን ያህል አቅም የላቸው የድርድሩ ጉዳይ ሀይሊ ፖለቲሳይዝ የሆነ ከምክክር ኮሚሽኑ አቅም በላይ ነው ምንም እንደ እውነት ለ አንተ አንታልኮ ትክክል ነው ምክክር ኮሚሽኑ በቃ እንደ ዋና ነገር አሁን ፈረንጆቹ አንዳንዶቹ በጣም ዘኤክስፔክት በቃ የሆነ ማጂክ ነገር ኮሚሽኑ እንደሚያደርግ እና ያ ትክክል አይደለም ሚኖ በኢትዮጵያ ኮንቴክስት ስታየው በጣም ብዙ ባለድርሻ አካላት አሉ ፖለቲካው በጣም ውስብስብ ነው እና አሁን የድርድሩ ጉዳይ ከምክክር ኮሚሽኑ አቅም በላይ ነው በእርግጥ ቴዎሪቲካሊ ማንዴቱ ይመለከተዋል ህወሀትን የመጥራት መብት አለው መንግስት አልከለከለውም ውሃትን አትጥራ ነግን አትጥራ ታጣቂዎችን አትጥራ አላለም ግን አቅም የአቅም ጉዳይ አለ የመንግስት ትብብር ደግሞ ሁሌ ያስፈልጋል ይሄ የድርድሩ ነገር በእኔ እይታ ኮሚሽኑ እንዲሁ ምናልባት መግለጫ እያወጣ እናበረታታለን ከማለት በስተቀር ሪሊ በጣም ይሄ ኃይሊ በመንግስት የከፍተኛው አካል የተያዘ የዓለም መንግስታት ያሉበት እኛም እኮ እንደ ሲቪል ሶሳይቲ እንትን ብለን ነበረ ያው ከጦርነቱ በፊት መቀለም ሄደን አነጋግረን እዚህም አዲስ አበባ አንዳንድ መንግስቶችን ማነጋግረን እንደው ግን ይሄ ነገር አሁን ከኢትዮጵያ ተቋማት በላይ ነው የድርድሩ ጉዳይ ይሄ በዩናይትድ ኔሽን በአሜሪካ በኢትዮጵያ በብልጽግና ስራ አስፈጻሚ በመንግስት ስራ አስፈጻሚ የተያያዘ ትልቅ የፖለቲካ ጉዳይ ነው ግን ምክክር ኮሚሽኑ ማበረታታት ይችላል ብዬ ገምታለው ግን አሁንም ምክክር ኮሚሽኑ እንዲጠናከር እኔ ኮከሶቹን እነዚህ የውጡትን አስር ፓርቲዎች ማነጋገር እና እነሱ ወደ ምክክር ኮሚሽኑ እንዲገቡና ለእነሱም ማስተላልፎ መልእክት በተቻለ እስቲ ሞክሩ አንድ ድል ለመስጠት ስህተቶች ተሰርቶ ይሆናል በእነሱ ትርጉም ግን አሁን ምክክር ኮሚሽኑን በማውገዝ ይገባኛል የራሳቸው ፍረስትሬሽን ይኖራቸዋል እኛ አሁን በነገራችን ላይ ዶክተር ዘካርያስ እኔ እንደ ሲቪል ሶሳይቲ እንደ ብዙ በሰላም ላይ እንሰራለን ፒስ ሜከር ሰላም እንትን በማለት ላይ እና በተቻለ ኢምፓርሻል በሆነ እንደ አክቲቪስት አለም የምናገረው እና ሁሉንም የማቀራረብ እኛ የእኛ ድርጅት ከሁሉም የኢትዮጵያ ፓርቲዎች ጋር ከኦነግ ጋር ከህወሀት ጋር ከብልጽግና ከአብን ከኢዜማ ጋር ጥሩ ግንኙነት ነው ያለን እንግዲህ ሲባል አሁን ህውሃት ሽብርተኛ ስለተባለ እንደዛንት ንት ማለት ሳይሆን አሁን ምንም ግንኙነት የለን ያኔ ግን ወደ ሰላም እንዲመጣ ብዙ ጥረት እያረግነውና የምናገረው እኔ ወደ ማቀራረቡ ነው ወደ ማግባባቱ ነው ሰላምን የሚያመጡ ብጽዋን ናቸው ይላል ወንጌል ስለዚህ ምክክር ኮሚሽኑ ከኮከሱ ጋር ተነጋግሮ ቢግባቡ አቅሙ ይጎለብትለታል እንደተባለው ደግሞ የትግራይ ተቃዋሚ ፓርቲዎችም ህውሃትም በምክክር ኮሚሽን ውስጥ ቢገቡ በዚህ ሸኔ የሚባለው እነሱ ደግሞ የኦሮሞ ነፃነት ሰራዊት የሚባለውም ወደዚህ ወደ ውይይቱ የሚመጣበትን መንገድ እንዲያመቻች ለምክክር ኮሚሽኑ ኢንካሬጅ ማድረግ ይፈልጋል ምክንያቱም መንግስት ሙሉ ስልጣን ሰጥቷቸዋል የፈለጋችሁትን አስገቡ ስላለ እንዴት ነው የሚመጡት እነዚህ አሁን ጫካ ያሉት ሰዎች እንዴት ነው በማን ነው የሚወከሉት የሚለው እሱ ቴክኒካል ነው አነጋጋሪ ነው በአጠቃላይ ግን ሁሉም ባለድርሻ አካላት ቢሳተፉና ሀገራችን ወደ ሰላም ወደ ልማት ብትሄድ ሚኞቴ ነው እኔ ባለፈው ሳምንት የአገራዊ ኮሚሽኑ ያዘጋጀዋን ትልቅ ስትራቴጂክ ፕላኑን ለባለደሻ አካላት መጥቶ እንዲተች ፊድባክ እንዲሰጥ ያደረገበት ትልቅ ስብሰባ ላይ ተገኝቼ ነበረ ግዛክት አሁን ዳንኤል ያለው ነገር ኮከስ በስም ተሰርቶ ነው ተነስቶ ነው የተጠየቁትና ኦፊሻሊ ጥሪ ያደረጉት ይሄ ኮከስ የተባለው አካል ይሄ አስሩ ፓርቲ መጥቶ ከኛ ጋር እንዲወያይ ጋብዛለው ነው ያሉት በቴሌቪዥኑ ተላልፏል ብለዋል እኔ ምነው ምንድነው ይሄ እኔም አብሶሉትሊ ይሄንን ነገር መንግስትም ማድረግ አለበት ነው ከኮሚሽኑ ብቻ ሳይሆን መንግስትም እነዚህ ፓርቲዎች ይጠይቁ በናሽናል ዳያሎግ ውስጥ እነዚህ ስፖይለርስ ይባላት አካላት አሉ የሚያበላሹ እነዚህ የሚያበላሹ አካላት ከውስጥም ናቸው ከድርድሩ ውስጥ ያሉ ናቸው ከድርድሩ ውጭ ያሉ ናቸው አንዳንዶቹን አሁን ከድርድሩ ልናወጣቸው ይሄድን ነው እና እንደዛ እንዳይሆን ጥያቄዎቹን በደንብ አይቶ መንግስት ከእነሱ ጋር መነጋገር አለበት ግን ማወቅ ያለብን ደግሞ እንደ ለአስሩም ፓርቲዎች ያለ መልክት ምንድን ነው ናሽናል ይሄ የምክክር ኮሚሽኑን በተቋቋመበት መንገድ አንከሰውም እሱ ራሱን አይደለም ያቋቋመው ከአሁን በኋላስ ይሄ ነገር በኢትዮጵያ ውስጥ አንድ መልመድ ያለብን ነገር የተበላሸን ነገር መጠገን መማር መቻል አለብን ከ66 ጀምሮ ያለን ችግር ይሄ ነው ማፍረስ እንጂ መገንባት አናቅም አንድን ነገር መጠገን አናቅም ማጥፋት ነው ከጠፋ በኋላም ጥሩ አንገነባም እስኪ ይህንን ኮሚሽን ስህተት አለበት የስ ደፍኒት የተቋቋመበት መንገድ ግን የኮሚሽኑ ጥፋት አይደለም አሁን ኮሚሽኑ ተቋቁሟል ይህን ኮሚሽን እንዴት ጤነኛ የሆነ አገራዊ ምክክር እንደሚያደራች እንርዳው ይሄን ዋናክ መምጣት ያለ ጌታ መድረክ የተጋበዙ ፓርቲዎች እና አንተራሳች ራስ የጠየካቸው ፓርቲዎችን አይቻለሁ ይሄ ነገር መጥፋት አለበት እንደገና መቋቋም አለበት ያሉ ፓርቲዎች በዚህ ፕሮግራም አይቻለሁ እኔ መጥፋት አለበት የሚባል ነገር አላምንም አዲስ ካልቸር አዲስ ባህል መገንባት አለብን ይህ አዲስ ባል ትክክል ሳሆን የተመሰረተ ነገር ካለ እስኪ ትክክል እንዲሆን እናርገው ግልጽ ካልሆነ ካሁን በኋላ ዋናው ነገር ኮሚሽኑ ካሁን በኋላ ሚኒስራል የሚለው ነው ከተቋቋመበት ይልቅ ለኔና ማረም የምንችልበትን መንገድ ማስተካከል የምንችልበት መንገድ አስሩን ፓርቲዎች ቢያዩ ጥሩ ነው እንደገና መንግስትም ልክ ኮሚሽነሩ ፕሮፌሰር መስፍን ጥሪ እንዳደረጉት መንግስትም በግልጽ ወይ በራሱ መንገድ ከነዚህ ከአስሩ ፓርቲዎች ጋር ነው ቅሬታችሁ ምንድነው የተበላሸው ነገር ምን እናድርግ ብሎ ቢወያይ ኮ መወያየቱ ራሱ በራሱ የሚከፍተው መንገድ አለ ይህም ቢያደረግ ደስ ይለኛል በዋናው ነገር ዛሬ ድርድሩ ለምክክሩ የሚደርስ ስለሆነ ድርድሩ እንዲሳካ የሁለታችሁም ጽኑ ፍላጎት እንደሆነ ከምንወያየው ውይይት ተነስቼ መገመት ያለው ድርድሩ ቢሳካ የትግራይ ህዝብ ህዋት የፌዴራል መንግስትና ሌላው አካል የሚያገኘውን ጥቅም ምንድን ነው እሱን አሳስበን ያን ነገር ደግሞ ፑሽ እንዲያደርጉ እንግዲህ ከአቅሙ በላይ ቢሆንም ምክክሩ ቢያንስ ቢያንስ የአንዳንድ ህጎች እንዲሻሻሉ የመጠየቅ ነገሩ የራሱ ስራ ስለሆነ ማለት የራሱ ስራ እንኳ ባይሆን ስራውን ስለሚያሳልጥለት ይሄ ምንድን ነው ኮምፕሊመንት ነው ስለዚህ በዛ አቅጣጫ የሚገኘውን ነገር ተናግሮ ለመጨረስ ይቻላል እንደ መውጫ እርግን ብንወስዱ ይሄንን አመሰግናለሁ ምንም ጥርጥር የለውም ሁሉም ጥቅም ያገኛሉ ማለት የኢትዮጵያ ሰላም እንግዲህ ሰላም ብልጽግና ብልጽግና ስል ፓርቲውን ሳይሆን ልማት ሰላም ኢትዮጵያ ሰላም ያስፈልጋታል ብልጽግና ያስፈልጋታል ዲሞክራሲ ሰብአዊ መብት ፍትህ ያስፈልጋታል የነዚህ ፓርቲዎች በድርድሩ ላይ ስኬታማ መሆን እነዚህን ሶስት ነገሮች ያመጣል ሰላም ያመጣል ልማት ያመጣል ዲሞክራሲ ፍትህ እኔ ሞር ፍትህ የሚለው ይስማማኛል። ፍትህ በጣም ትን ሌላ ቶፒክ ነው ግን ያው ዲሞክራሲ ፍትህም ጥሩ አስፈላጊ ናቸው እነዚህን ለማምጣት ድርድሩ ወሳኝ ነው እና ሁሉም ፓርቲዎች ይጠቀማሉ የኦሮሞ ፓርቲዎችም የትግራይ ፓርቲዎችም ፌደራል መንግስትም በአማራም በሁሉም ያሉ ተቃዋሚዎች በተቻላቸው መጠን ለህዝባቸው ሲሉ ለእናቶች ሲሉ ለህፃናት ለደካሞች ሲሉ ለሰብዊ መብት ሲሉ አሁን አለም የደረሰበት ደረጃ አንድ የታሪክ ጸሐፊ ምናለ የሚቀጥለው የዓለም ሃይማኖት ሰብዊ መብት ይመስለኛል ትልቅ የታወቀ ስቶሪያን ነው ሰባዊ መብት በጣም ትልቅ ነገር ነው ጦርነቱ በምን ይለካል ሲባል የሰዎች መብት በመነካቱ ነው ሰዎች በመሞታቸው ነው በቃ ያ ብቻ ወደቀ እሱም ኢምፖርታንት ነው የሰው መብት መነካቱ እሱ ነው ዋናው ነገር እና ምን ይጠቀማሉ? ሰብዊ መብት ይከበራል አገራችን ታድጋለች ህዝባችን ከደህንነት ይወጣል ምክክር ኮሚሽኑ በዚህ ዙሪያ ማድረግ የሚችለው ምንድነው ያው አቅሙን እያጎለበተ ራሱን መንግስትም እኮ ቢሆን እነሱም እኮ መሪዎቻችን እኮ ተቆጡን ቆንጡጡን ብለዋል እኮ ስለዚህ የሃይማኖት ተቋማት ሲቪል ሶሳይቲዎች እንደ ምክክር ኮሚሽኑ አይነት ኢንዲፔንደንት የኢትዮጵያ ሰብዊ መብት ኮሚሽን የምርጫ ቦርድ እንደዚህ እነዚህ አይነት እንትኖች ጠንካራ ሆነው መንግስትን መምከር መንግስትን ቻሌንጅ ማድረግ አለባቸው ምክክር ኮሚሽኑም ራሱን አቁሙን አጎልብቶ መንግስትንም ሆነ ፓርቲዎችንም ቻሌንጅ ማድረግ አለበት ከህዝቡ ጋር በየጊዜው መገናኘት አለበት ቅድም ስብሰባው ከመጀመሩ በፊት ይሄ ያልኳችሁ ነገር አለእና ፖፕ ፍራንሲስ ትላንት አንድ ትዊት ያደረጉት በሳቸው ስም ፔጅ አለና በዳያሎግ ውስጥ የዳያሎግ ሪቫይቫል ወይም የዳያሎግ መነቃቃት የሚመጣው በጸጥታ ውስጥ ነው እና ለፓርቲዎችም የምመክረው በዚህ በምክክሩም በድርድሩም ለሚሳተፉት ጸጥታ ማለት ዝም ብሎ ጸጥ ሳይሆን ማዳመጥ የማዳመጥ አርት ሌላውን ማዳመጥ መግባባት የሚለውን ብዙ ቦታ ተናግረዋሉ አንዴ ፕሮፌሰር ዝቅያስ አሰፋ መጽሐፍ ሳነብ መግባባት ማለት በሌላው ጫማ መግባት በሌላው ልብ ውስጥ ሆኖ ማየት መግባት ማለት ነው መግባባት ስለዚህ ዳያሎጉ የሚነቃቃው አገራችን ወደዛ የምትገባው የማዳመጥን የሌላውን ናሬሽን ማዳመጥ ብቻ ይኮ አይደለም መረዳት በካውንስሊንግ ሊስንት ቱ አንደርስታንድ ይባላል እስቲ እናገር ይውጣለት ይለፍልፍ አይደለም ለመረዳት መሞከር እና ያ በጣም ኢምፖርታንት ነው ስለዚህ በዚህ አጋጣሚ ለሃይማኖት ተቋማት ለሲቪል ሶሳይቲዎች ለዲሞክራሲ ድርጅቶች ለምክክር ኮሚሽኑም ሲሪየስ ሆናችሁ ጠንካራ ሆናችሁ እውነትን በፍቅር በመናገር መንግስትንም ህዝብንም ፓርቲዎችንም ቻሌንጅ በማድረግ ለሀገራችን ሰላም እንድናመጣ ሁላችንም ወደዛ እንድንሄድ ፈጣሪም እንዲረዳን ጥሪ ያቀርባሉ አመሰግናለሁ አንድ አንደኛ የዚህ ድርድር መሳካት አንደኛ ኢትዮጵያ ውስጥ እጃቸውን የሚያስገቡ የውጭ ኃይሎች ያንን እጅ ያጣሉ ሁለተኛ የትግራይ ህዝብ የሚያሳስበኝ ላለፉት አንድ አመት ተኩል የትግራይ እናቶች ልጆቻቸውን ሆስፒታል መውሰድ አይችሉም ልጆቻቸውን መመገብ አይችሉም የትግራይ ህዝብ የባንክ አገልግሎት አገኝም የቴሌፎን አገልግሎት አገኝም እርስ በርሱ መገናኘት አልቻለም ሰው እነዚህ ሁሉ ነገሮች ሪሊ ይጠፋሉ የሚል እምነት አለኝ ሁለተኛ ደግሞ ይሄ አሁን ሁላችንም የምንጠብቀው የሀገራዊ ምክክር የትግራይ ጦርነት በሰሜን ጦርነት እስካለ ድረስ አገራዊ ምክክሩ የሚካሄደው በጦርነት ድባብ ውስጥ ነው በጦርነት ድባብ ውስጥ የሚካሄዱ አገራዊ ምክክሮች ጥሩ ውጤት ያመጣሉ ተብሎ አይጠበቅም ስለዚህ አገራዊ ምክክሩም በሰላማዊ ኢትዮጵያ ውስጥ የሚካሄድበትን ድባብ ይፈጥራል ና እንደዚህ ሶስት ነገሮች ለሁላችንም በአጠቃላይ የኢትዮጵያ ህዝብ እስካሁን ድረስ ትልቁ ሰላማችንን የነሳው በሰሜን ኢትዮጵያ የተፈጠረው ችግር ነው ራሱ በአማራ ክልል ራሱ ትልቅ ለውጥ እያመጣ ነውና እነዚህ ሁሉ ነገሮች አንድ ላይ ይፈታሉና ኢትዮጵያ ጠንካራ ትሆናለች ብ አስባለሁ የወደፊቷን ኢትዮጵያ ለመፍጠርም የሚደረገው ሂደት በሰላማዊ መንገድ ውስጥ ድባ ውስጥ ስለሚሆን ለዚህ ሁሉ አገልግሎት አለው ለዚህ መሳካት ድርድሩ መሳካት አለበት ብዬ አምናለሁ አመሰግናለሁ አመሰግናለሁ እንግዶችን ሬቨረንድ ዳንኤል ጣሴው እና አቶ ኤፍሬም ማዴቦ አመሰግናለው ድርድሩ የተሳካ እንዲሆን እየተመኘን በድርድሩ ስኬት የኢትዮጵያ ስኬት እና የምክክሩም ስኬት በዛ ውስጥ እንደሚገኝ ነው ዛሬ ኢንፋሲስ ሰተን የተነጋገር ነው ክቡራን አድማጭ ተመልካቾቻችን የነበረን ቆይታ የንመስል ነበር እናመሰግናለን